ማቃጠች ላይ ነበረ ማግባት መውለድ ከዛ ለምንድን ነው እነዚህ ልጆች አልተከፈላቸው ሲባል የእኛ ልጆች ስላልሆኑ ነው ተባለ እናም ጥቁር ገሩ የቀለለላቸ ወይም ደሞ ነገሩ የቀለለልህ ከአሜሪካ ስለመጣ ነው እና ያልጠየቅ ነው ለረጅም ጊዜ ያልንበት ዘመድ ቤቱ ሊሉ እና ፈቃችሁን እኮ ብለን በነፃ ለመብላት ይህንበት ጊዜ ነበረ እና ያው እንደ ስሜ ሀብታሙ ታደሰ ይባላል ከኢትዮጵያ በ11 ዓመት ነ የወጣሁት እዚህ እስከ ሰባተኛ ክፍል ተምር ያለው ከዛ በኋላ ስምንት ዘልዬ ቀጥታ ዘጠነኛ ክፍል ገብቼ እስከ ዩኒቨርሲቲ ድረስ አሜሪካን የተማርኩት ያጠናሁትም ኢኮኖሚክስ ነው የመጀመሪያ ዲግሪን ያገኘት ከዩኒቨርሲቲ ኦፍ ማሳቹሴትስ ቦስተን ማለት ነው እንዲሁም ደግሞ ማይነር ያደረግኩት ደግሞ ቢዝነስ ላይ ነው የሰራሁት እንግዲህ በጣም ብዙ ስራዎችን ሰርቻለ አብሶ ተማሪ ያለው በጣም ዝምተኛ ነበርኩኝ እና ክላስ ውስጥን ፓርቲሲፔት አላረግም ነበር እና ብዙ ጊዜ እንዳወራ ወይም ክላስ ላይ ወጥጭ ፕሬዘንት እንዳደረግ አስተማሪዎች ይጠይቁኝ ነበር ና እሱ በጣም ስለቸገረኝ ለምን ሴልስ አልሆንም ብዬ አንድ ነዚ ኤሌክትሮኒክስ የሚሸጥ ካምፓኒ ሰጅ ገብቼ ሴልስ በመሆን ማውራት መልመድ እንትጭ ያለው ማለት ነው

ከቤት ብዙ እንድወጣ አይፈቀድልኝም ነበረ መስቀል ፍላወር አካባቢ ነው የአንድ ጊዜ 49 ቀበሌ ይባል ነበር ከመስቀል ፍላወር ሆቴል ጎን ነበር ቤታችን እና እሱን አስታውሳለሁኝ ኳስ ወድ ነበረ ጎበዝ አልነበርኩም መጫወት ግን በጣም ወድ ስለነበር የዛን ጊዜ ያው እየገባው ጫወት ነበረ ከዛ ውጪ ያው እናቴም ወንድሞቼም የራሳቸው ቢዝነስ ነበራቸው እና እነዛን ነገሮች እያየው ስለነበረ የሆን ነገር ብሰራ የሚል ነገር አደረብኝ ከዛም በኋላ ሃይስኩልም ስገባ ስዕል ነበረ በጣም ጎበዝ ነበርኩኝ በአርት በግጠም እና ብዙ ጊዜ ደሞ አባባ ላይ በመቅረብ እታወቅ ነበረ ይህን ይመስላል እንግዲህ ያው አሜሪካ ስገባ የነበረው ነገር ያው በፊልም ሳይ አሜሪካን በቃ ላይ ያለች ገነት አርገ ስል ነበረ ያው በሆንም ነገሮችን በጣም አስተውል ነበረ ለምሳሌ ስለ ፖለቲካው ቢሆን ስለ ቢዝነስ ቢባል ስለ አናናሮ ሁሉ ነገር ያው በቴሌቪዥን ማየናው ነገር አለና አሜሪካ ስገባ ኤክስፔክቴሽን በጣም ትልቅ ነበረ ግን እንደጠበቁት አላገኘውትም እንደጠበቁት አላገኘውትም ለምሳሌ አሜሪካ ስገባ በጣም ማስታውሰው። ዘጠነኛ ክፍል ያለው የመጀመሪያ ስራ ተቀጠርኩኝ ቲጂ ክስ የሚባል ስቶር አለ እዛ ውስጥ ካሸር ነበርኩኝ አስታውሳለሁ ለ10 ዶላር ነው ያገኘሁት የመጀመሪያ ደግሞ ዜ በሳምንቴ በ97 ዶላር ውጥቼ ሳይክል ገዛሁኝ እና የአሜሪካ ነው ትልቅ ያደጋ ሀገር ነው በሬ ላይ አስቀምጨው ቤገባውና ስመለስ ተሰርቋል እንዴት ነው አሜሪካ ውስጥ ሳይክል የሚሰረቁ ምክንያቱ የዓለማችን ሀብታም ሀገር ነች እንደዚህ የሚባሉት ነገሮች አሉ ከዛ በኋላ ደግሞ ው ዲሞክራቲክ የሆነች ሀገር ነው ይባላል ደን ጥቁሮች ሰክንደ ሰከንድ ሲቲዝን ትሬት ሲደረጉ ታያለሽ ዩኒቨርሲቲም ከገባኝ በኋላም ኤክስፔክት ማድርገው ጥቁር ስትሆኝ ሞር የመጫን ወይ ጥቁር አያቅም ወይም ከነጫ ነሰ ነው ጭንቅላት ያለው ከኛ እኩል አደለ የሚሉት ነገሮች በተለያየ መንገድ ታየዋለች ይነግሩሻል በ አሜሪካ ፓስፖርት ኖሮኝም ግን እንደ አሜሪካዊ አልታይም ነበር እና አሁን ላይ እንኳን የራሻ ና የዩክሬን ጦርነት ላይ እንኳን ጥቁሮች ወደ ፖላንድ እንዳይገቡ እንደሚደረጉ ያያችሁ ያላችሁት እና ያን ነገር ሪል ላይፍ አይችዋለሁ ኤክስፔክቴሽን በጣም ትልቅ ነበረ ስትወርጂ ደግሞ ሶሳይቲ ስትገቢ ደግሞ ታየዋለች ከኛ ሀገር ልካ በብዙ ማትሻልም እንደም የእኛ ሀገር ሰዎች እንደም ፈሪያ እግዚአብሔር አላቸው እግዚአብሔርን ይፈራሉ ሰውን ይወዳሉ ሰው እንደ ሰው ይከበረበታል በኢትዮጵያን ታያለሽ አሜሪካ ላይ በሚዲያቸው ጥሩ ጎኑን ብቻ ስለሚያሳዩ ነው የነሱን አንዳንድ ጊዜ ኤክስፔክቴሽን እንትን ነው እንጂ ያየሁት ነገር ያ ነው ሁለተኛው እንዳልሹ ለአሜሪካ ሲሄድ ያየሁት ነገር ምድነው አበሻ ሁሌ ከራሱ ጋር ነው የሚኖረው ከራሱ ኮሚኒቲ ጋር ነው የሚሆነው አሜሪካ ፊዚክሊ ከኢትዮጵያ ወጥተዋል እንጂ ኢትዮጵያ ከውስጥ ወጣ የሚባለው ነገር እውነት ነው እኛ ሰፈር ብት እጂ የሰትነጅ ወይ ይሸትሻል የዶሮም የወጡም ሽታ እና አበሻ አንድ ላይ ይኖራል እሱን አይቻለሁ እና ጥሩ ኤክስፔሪየንስ ነበረኝ ግን ሁለቱንም ማየቴ ደስ ስተኛ አርጎኛል አንደኛው አሜሪካ ስትኖሪ ወይ ስተማሪ ይሄ ኦፕን ማይንድ ሆነች ነው የምታርጌው ክሪቲካል ቲንከር ትሆኛለሽ ሶስተኛው ለምሳሌ እኛ ስንማር አንድ ሲደመር አንድ ሁለት ነው ተብለን የተማር ነው ለምድነ ሁለት የሆነው ከተባለ እንኮረኮብ ነበር አሜሪካ ግን አንድ ሲደመር አንድ ሶስት ነው ብለሽ ጥሩ ኤቪደንስ ይዘሽ ከመጣሽ ተቀባይነት አለው እነዛ እነዛ ነገሮች እኛ ኢትዮጵያ እያለን አስተማሪ መጠየቅ የምንፈራቸውን ነገሮች ቻሌንጅ ማድረግ ትችላለሽ እዛ ሀገር ላይ እና እሱን አይቼበታለ ሁለት ታሪካቸውን ሁልጊዜ እነሱን ፖዚቲቭ የሆን ነገር ይነግሩሻል እና አንዳንድ ጊዜ ይሄ ደግሞ አደለም ብለስ ቻሌንጅ ስታረጊ መጽሐፉ ላይ ከሌለ ውጭ ቻሌንጅ ስታያረጊያቸው አስሎንጋስ ኤቪደንስ ድረስ ተቀባይነት ነገር አለው እና እሱን ተምሬበታለሁ አስባለሁ ቻሌንጅኛ አጋጣሚና መቼን በህይወት የማረሳው ያው እኛ ኢትዮጵያኖች ኩሩነን አልተገዛንም ብለን እና ከሰዎች አናንስም እኩልነን ብለን የምናስበው ሜንታሊቲ ያለን እና እዛ ላይ ሲሄድ አስታውሳለሁ አንድ ስትወር ገብቼ እንደዚህ ለስላሳ ሲሄድ ፕላስተር ገዝቼ ሪሲቱን ሸመጣ ውስጥ አልኩት ከዛ ልክሶጣ ስል ባሰርቆ ነው ብላ አንድ ነጭ ተጠቆመኛለች እና ሮጠው መጥተው ያዙኝ እና ኖ እኔ ገዝቻለሁ አሁን ነው ከአንተ የገዛውት ብዬ ከካሸሩ ላስረዳው ሞከርኩኝ ሊያምነኝ አልቻለ ምክንያቱም ከራሱን ነው የገዛውት አይቶኛል በሁለት ደቂቃ ውስጥ የሚሆነው ከዛ ትራሽካን ውስጥ እንትኑ ሪሲቶን የጣልኩት ተገለውጠው እንደገና ተፈልጎ ሳይ በቃ ውጣ ሲሉኝ እና እንባ የመጣበት ጊዜ ነበረ ምክንያቱም እዚህ መታመን ለምደ ነው አላ ሌባ ስንሰቅስን እያዝ ነው ዘን ልጅ ሌባ ነው ተብሎ ማትታመኝ አሜሪካ ላይ ግን ስ ር ስ ታይቶ ሌባ ነው ተብለሽ ገና ሌብል ትደረግ ያለሽ አክሽንሽ ሳይታይ ማንነት ሳይታይ አስተዳደገሽ ሳይታይ ስ ቢከዝ ጥቁር ስለሆነሽ ብቻ ተብለሽ እና ይሄኛው ለእኔ በጣም ቻለንጂንግ ነበረ ሃይስኩልም ስገባ ሁሉ ጊዜ ራሽን ፕሩቭ ማድረግ አለብሽ ዩኒቨርሲቲ ላይ ራሴን ፕሩቭ ማድረግ ነበረብኝ ለምሳሌ እንደንትን ለማለት ያ ለምሳሌ አንድ ክላስ ውስጥ እየወሰን እያለ ዳይስት ግሬድ የተገኘው 67 ነው ተባለ አንድ ተማሪ ብቻ ያገኘው ብሎ ፕሮፌሰራችን ነገረን ከዛ ከኋላ የሚቀመጥ ቻይና ነበር እሱም ሰባት አገኘ ም ሲሰጠኝ 67 አለ ከዛ እጅ ሰው ብቻ ነው ያገኘ ነው አንተ ነው አለኝ ማለት ነው እና አለመጠቆሜ እንደም አሜሪካ ከኮርጅ ከተያዝ ከዛ አለቀ ነው ዩኒቨርሲቲ መቀጠላችን ሌላም ትምህርት ቤት መግባታችሁ ላይ ይቀመጣል ነገር አይነት ነገር ብሎ ነበር እና ከዛ ድጋሚ ፈተና ወስደ ራሴን ፕሮቭ አስደርጌ እሱ እንደ ኮረጀ ያስደርኩበት ነገር ነበር እና ትልቁ ቻሌንጂንግ ፓርት ሁል ጊዜ ማንነት ሽን ማሳወቅ አለብሽ እኔ እንደዚህ ነኝ እኔ ጎበዝ ነኝ እኔ ከነጮች እኩል ሰራለሁ እኔ ይሄ ነገር ሶልቭ ማድረግ ችላለሁ ብለሽ ሁልጊዜ ለሰዎች ማድረግ አለብሽ ለነጮቹ ማሳወቅ ነበረብሽ እና ትልቁ ቻሌንጂንግ መንትን የነበረው ይሄ ነው እና ያ ደግሞ ለአሜሪካ የነበረኝን አስተያየት እንዲቀንስ ሞር አገሬ ላይ ሄጅ ቋንቋ የተናገረ እንደሰራ እዛ 6 40 ሰዓት ከምሰራ ኢትዮጵያ መ የመ ሰዓት በሰራ በሳምንት ውስጥ ለውጥ ማምጣት ችላለሁ ብዬ እንዳስብ አርጎኛና ትልቁ ቻለንጅን ፓርቲ ነው አዎ አስታውሳለሁ እንግዲህ መጀመሪያ ገና ተማሪ ያለሁኝ ሃይስኩል ተማሪ ያለሁኝ ኡበር ይመጣና እኛ ሰፈር አካባቢ ከነቤት ቤት ብዙም በማይርቅ ኤሪያ ውስጥ ቢሮ ይከፍታሉ ከዛም በኋላ ውድቀ ነው አስታውሳለሁ ሁለት ነጮች ቁምጣ አድርገው ይመጣሉ ቤተክርስቲያን እና ምልሰሩ መጣችሁ አልኳቸው ምክንያቱም እዛ ቦታ ላይ ነጮች የመምጣት ጥቁሮች የሚኖሩበት ሰፈር ነው አይ የብዙ የአበሻሽ ሰዎች ታክሲ ስለሚነዱ ድራይቨሮችን መመዝገብ ፈልገን ሆ ምንድን ነው የምትሰሩት አልኳቸዋል በሞባይል አፕሊኬሽን ታክሲ ተሳፋሪ አሽከርካሪ እናገናኛለ አሉ እኔ ደግሞ ከዛ ሁለት ሳምንት በፊት ኢትዮጵያ ለመምጣት ሞክሬ ታክሲ መጣው መጣው ድርሽ ያለው እያለኝ ሳይመጣ ፍላይት ሚስ አርጌ ነበር ና ያ ኤክስፔሪንስ ስለነበር እንዴት አብሬል ስራቸዋል ስራ አልኳቸው አይ በቃ ከኛ ጋር መኪና ነ ማስገብተ መስራት ትችላለን እንዲሁም ደግሞ ድራይቨር በማምጣትም ካገዝከን ኮሚሽን ከፍላለ ግኝ እና ይህንን ከነሱ ጋር መስራት ጀመር በአንድ ሳምንት ውስጥ ብቻ ወደ ሰላሳ ምናምን አበሻ አካባቢ ሪጅስተር እንዲያደረግ አረኩኝ ከዛ ኔ ሜዳ ዩኒቨርሲቲ ገባሁኝ ግን መኪኖች እየሰሩ ነበረ ከዛ ግራጅዌት አርጌ ወደ ኢትዮጵያ መጣሁኝ 2013 ላይ ኢትዮጵያ የመጣሁት አፍሪካ ዩኒን ኢንተርንሽፕ በመግባት ነበርና ሳሪስ አክስቴጋ ነበር ያረፍኩት ጠዋት እነሳ ና ወደ ሜክሲኮ ሄዳለው የመቶ ብር መንገድ ሁለትመቶብር ሶስት መቶ ብር ቻርጅ ያደረጉኛል እና ይ ስድስት የመጣሁትን ገንዘብ በሁለት ሳ ምን አሁንም ስራ መሄድ አለብኝ ገና ስድስት አራት ወር ከምናምን አምስት ወር ከምናምን ይፈጅብኛል ይቀርብኛል ስለዚህ ምን ላርግ ሲሳስብ በቃ ሚኒባስ ልውሰድ ሚኒባስ ደግሞ የሚሄዱት በእንትን በኩል አርገው ነበር በስቴዲየም አርገው ነበር ስለዚህ በእንገዱ በጣም ረዘመብኝ ስለዚህ አንድ ሰዓት ርሊየር እነሳለው ከዛ ተሰለፋለሁ ተጋፍቼ ገባለው ከዛ መንገድ አድካሚ ነበረ ብቻ ጨረስኩት ልክ ይሄን ጨርሽ እየስመለስ ወደ ቢሮቸውን ነው ሄድኩት እኔ ያኔ መጀመሪያ ስታወቃቸው ሁለት ሜትር በሁለት ሜትር የምታክል ቢሮ ውስጥ ሁለት ነጮች ሆነ ስራውን የሰሩት አሁን ተመልሽ ሲሄድ ቢሮቸው በጣም ሰፍተዋል ሆል ፍሎር ይዘዋል ሪሎኬት አድርገዋል ልክ እንደዚህ ፋይናንሽል ዲስትሪክት እንደምንለው እዛ አካባቢ ቢሮ ገብተዋል ከዛ ሳናገራቸው ሳቁብኝ ምን ኢትዮጵያ ውስጥ በመኪና ልታሰራ ምን ልታሰራ ነው ወይ አሉ ና እዛ ሰሞን የወጣ አንድ አርቲክል ነበር ኒውዮርክ ታይምስ ላይ እና ኢትዮጵያ ኤሚሽን ከት ለማድረግ ተስማማች ብለው ፎቶ ግን የተጠቀሙት ግመሎች ሰልፍ ይዘው ሲሄዱ ነው እና ያ ጭንቅላታቸው ስለነበ በግመል ልታሰራ ነው እ ብለው አባሩኝ ማለት ነው በቃ እነሱ ማርኬቱን አያውቁትም ዲማንዱን አያውቁትም ያለውን ችግር ስለዚህ እኔ ራሴ መሆን አለብኝ ብዬ አሰብኩኝ ግን ገንዘቡ ነበረኝ ስለዚህ መጀመሪያ እንዴት ገንዘብ ጀነሬት ማድረግ እንዳለብኝ አሰብኩኝ ከወንድሜ ሜጋ ሆነ ትንሽ የሬስቶራንት ከፈተ ስናሳድጋ ስናሳድጋት እሱን ቆየን ጥሩ ነበር ቢዝነሱ ግን ለእኔ ሰክሰስፉል ነኝ ብዬ እንዳስብ አላረገኝም አንደኛ የምወደው ቢዝነስ አልነበረም ሶስት ሰርቫይቭ ስራ ነው ከወንድሜ ሜጋ ሁለተኛ ደግሞ ቶሎ ስኬላ ማድረግ አልተቻለም ቅድም እንዳልኩት ደግሞ ነገር ኮሽ ሲል ቶሎ ፖሊስ ሮጦ ይመጣል በቃ የሆነ ነገር ሞር ቢዝነስ ኦን ሲያደረግ አልተለመደም ከተማ ውስጥእና ያም ነገር ስለነበር እሱን ሸጭ 2015 ላይ ወደ ኢትዮጵያ መጣ ማለት ነው እና ይሄ ነው ዛይሬድን እንድንሰራ በራሳችን የገፋፉን ነጮቹ ኢትዮጵያን ማርኬት እንደ ማርኬት ስላላዩት አሁ እንግዲህ ሌላም ብዝነሶች ላይ እየገባን ና ያለ ነው አሁን ላይ እየገባ ያለ ነው ወደ ፋይናንሽል ቴክኖሎጂ ወይም ፊንቴክ ወደ ምን ኤሪያ ውስጥ ገብተናል ይሄም እንግዲህ ራሱን የተቻለ ራሱን የቻለ ተቋም ነው የተመሰረተው ያኔ ስናስብ እንግዲህ ምንድነው ፉል የሆነ ዲጂታል ኤክስፔሪንስ ለዛይሬድ ከስተመሮችን መስጠት ፈልገን ነበር በዛን ጊዜ የተለያዩ ፔመንት ፕላትፎርሞችን ፕለግን ለማድረግ ሞከርን እንዳሰብነው ነው የሚያሮጠን አላገኘንም ስለዚህ ምንድን ያስብ ነው በቃ ማርኬቱ የሚፈልገውን አይነት ፕሮዳክት ለምን አልሰራም ብለን ኢንተርናል እያወራን እያለ በአጋጣሚ ኢትዮጵያ ብሔራዊ ባንክ ህግ ያወጣል ከዚህ በፊት ህግ አልነበረም ፊንቴክ ላይ ሪኮግናይዝ ተደረገ በኢትዮጵያ ብሔራዊ ባንክ እሱንም አፕላይ አድርገን በኢትዮጵያ ታሪክ የመጀመሪያውን የፋይናንሽል ቴክኖሎጂ ላይሰንስ አግኝተናል ማለት ነው ከዛ ውጭ ደግሞ ፊንቴክ ውስጥ ለመግባት ብሔራዊ ባንክ ያስቀመጠው የፋይናንሽል ሪኳርመንት አለ ያ ማለት ምንድነው ማስያዝ ያለብን ወይም ደግሞ አካውንታችን ላይ ብሎክ ተደርጎ መታየት ያለበት የ13 ሚሊዮን ብር ነበር እና ትልቁ ቻሌንጅ ነበር ይሄን ገንዘብ እንዴት ነው ሪዝም የምናደረገው ሁለተኛ ደግሞ ኒው ኤሪያ ነው ኢትዮጵያኖች ብዙ ጊዜ ኢትዮጵያ ውስጥ ያሉ ኢንቨስተሮች የሆነ ህንፃ መግዛት ሆቴል ማለት ነው እንጂ ይሄ የማይታይ የማይዳሰስ ቴክኖሎጂ ውስጥ ኢንቨስትመንት ማግኘት ትንሽ ይከብዳል ና እሱንም ከዚህ በፊት ኢንቨስት ያደረጉብንን ኢንቨስተሮች ሄርሆልደሮች ቦርድ ሜምበሮች ይዘን እሱንም አቀረብን እና 35 ሚሊዮን ዶላር በአጭር ጊዜ ስሬዝ ማድረግ ይችለናል በዛን ጊዜ በነበረው ምንዛሬ ወደ 140 ሚሊዮን ብር አካባቢ ነው እና ይህንንም አድርግን በኢትዮጵያ ትልቁን የኢትዮጵያ ካምፓኒ ፕራይቬት ካምፓኒ ከሼር ሸጠ ሬዝ ያደረገው ትልቁ እንግዲህ ሪከርድ በኛ ነው ማለት ነው ነው እንግዲህ አባት የሞተው ህፃን ያለው ነው እና አባቴም እናቴም እናቴ ነበረች ከዛ በተጨማሪ ደግሞ ወንድሞቼ ናቸው ከጎናቸው ከጎን ያሉት እልህኛነት ይመስለኛል ለምሳሌ አንዳንድ ሰው አስር ጊዜ ሞክሮ ከሆነውን ነገር የሚያቆመው እኔ መቶ ጊዜ ነው የምሞክረው እና ተስፋ አልቆርጥም በቃ የሆነ ጊዜ ላይ ሞክራለው አሁፍ ኦልዌይስ ፋይንደ ወይ በቃ ለምድን ኖ የተባለበት አሳማኝ ምክንያት አለ ወይ የሚባለውን ነገር እና አንደኛው እሱ ነው ሁለተኛ ቲም ቢውልድ ማደረግ አለበት አንድ ሰው ለብቻው የትም መሄዳች አይደርስም እና ሁሉ ጊዜ ከአንቺ ከበለጡ ሰዎች ጋር ከአንቺ ቪዥን ቪዥን ሼር የሚያደረጉ ሰዎች ከአንቺ እኩል መሮጥ የሚፈልጉ ሰዎችን በሰራ ማድረግ አለብሽ ራሽን በዛም እድለኛ ነኝ ብዬ ያስባለው እና ጥሩ ጥሩ ወንድሞች ከጎን ያሉ ስለዚህ የሆነ ነገር አይዲያ ስነግራቸው እጭ ይሄ ነገር እ አይሆንም አደለም ሚሪ እንዴት እንሞክረው እንዴት እንስራው ሞክረ ነው ፌል ካረገ ፌል አረገ ከሰራ ደግሞ ሰራ ግን ለስ የሚል ሰዎችን ይዣለው እና ከአንደኛ ከህይወቴ ውስጥ ያስወጣሁት ሰዎች ይሄ ነገር ኢትዮጵያ ውስጥ አሁን የሚሉ ሰዎችን ብላክ ሊስት ውስጥ ጨምሬ እነሱን ወደጎን አይ በቃ ነገር ሞክረው ኮርስ ይቻላል የሚሉትን ደግሞ ህይወቴ ውስጥ በመክተት ነው እኛ ነን። ብዙ ሀስል አልፈንበታል። እና ደስተኛ ነኝ ከኛ በኋላ ከስልሳ ከ በላይ ካምፓኒዎች አሉ እኛ ስትረግል አርገን ለመንግስት በየቢሮ እየሄድን አስረድተን ፍቃድ እንኳን ለማግኘት ስድስት ወር ነው ይፈጀብን ከዛ ስያሜ ሌላ ሁለት ወር እነዚህን ሁሉ ነገሮች መንገድ ጠርገን ሌሎች ካምፓኒዎች በመግባታቸው እኔ በጣም ደስተኛ ነኝ ከአነሳ አይቀርግን አይቀር ግን ኢትዮጵያ ውስጥ ሁል ጊዜ በውድድር ማሸነፍ የሚፈልጉ ካምፓኒዎች በጣም ትንሽ ናቸው ጥሎ ማለፍ ነው የፈልገው እንደት ብዬ ልጣለው እንዴት ብዬ ልጣላት የሚል እንትን ትልቁ ቻሌንጅ እሱ ነው እንጂ ከዛ ውጪ ስራው ጥሩ ነው ብዙ ካምፓኒዎች እኛ ቀዳሜኔን ይላሉ እና በጣም ቀላሉ ነገር አንደኛ ፈቃድ ያወጣንበት ቀን በራሱ ይገልጻል አፕሊኬሽን ላይ ለምሳሌ ፕሌስቶር አፕ ስቶር ብትገቡ የማመቼ እንደወጣ ቀኑ ቁልጭ ብሎ ይታያል እና ቀዳሚኑን ከሚሉት ካምፓኒዎች በትንሹ ከአንድ ዓመት ከግማሽ በላይ እንትንላቸዋለን ሌሎችም እንደዚህ ቀዳሚነት የሚሉት ለምሳሌ 2017 ላይ በነበረው የአይሲቲ ኤክስፖ ላይ እኛ ኦረዲ ማርኬት ውስጥ ገብተን ኢትዮጵያ ውስጥ ካሉ ቴክኖሎጂ ካምፓኒዎች ውስጥ ከቶፕ ሶስት ውስጥ አንደኛውን ብለን ስንመረጥ አንዳንድ ካምፓኒዎች ደግሞ የዛኑ ቀን ነው ያስመረቁት እሱን እሱን የረሱ ካምፓኒዎች ናቸው ቀዳሚ ጥሩ ጥያቄ ነው እንግዲህ ሰክሰስ የሚለው ቃል እንደየሰዉ ይለያያል ዛሄራዊድ ሰክሰስፉል ነው ወይ አዎ በጣም ሰክሰስፉል ነው በእኛ ልኬት አንደኛ መንገድ ጠርጓል ፖሊሲ ያስቀይሯል ይሄን ቢዝነስ ኢትዮጵያ ውስጥ መሰራት እንደሚችል አሳይተናል ባንኮች ድሮ ቴክኖሎጂ ካምፓኒ ሆነ ብድር ስንጠይቅ ምን አላችሁ ኮላተር አላችሁ ቤት አላችሁ ተብለ እንጠየቅ ነበር አሱን ማንጠይቅበት ደረጃ አድርሰናል በስራችን የዕለት ዕለት ኖሯቸውን ለመኖር ለመብላት ልጆቻቸውን ትምህርት ቤት ለመላክ የሚሰሩ በስራችን 12 አሽከርካሪዎች አሉ እኛ ላይ ዲፔንድ አድርገው ታክሲ የገዙ መቶ ሰዎች አሉ ኤምፓወር ያደረግናቸው ፐርሰንት ሴቶች መንገድ ላይ ቺፕስ ሲሸጡ የነበሩ ሰዎችን ኤምፓወር አድርገናል እና ደረቴ ነፍቼ መንገድ ላይ ወክ ባረግ እንቅፋት ሚመታኝ እኔን የሚለኝ ሰዎች አሉ እና ለእኔ ያ ሰክሰስ ነው ገንዘብ ባንክ ላይ በመያዝ በሀብት ቤት በመንዳት ፎቅ በመግዛት ከሆነ ሰክሰስ የሚለቀው በሱ ሰክሰስፉል አይደለሁም ምክንያቱም ያን ለማድረግ ከዚህ ድሃ ህዝብ ላይ ሰርቆ ሀብታም ለመሆን ቀላል ነው ያ ከሆነ የሚፈለገው ግን ፍላጎታችን እሱ አይደለም አብሮን በልተን አብረን ጠጥተን አብሮ መኖር ስለሆነ በእኛ ዴፊኔሽን በጣም ሰክሰስፉል እኔም እንዴት እንደሚያገኙ ማቃጠች ላይ ነበረ ጥሩ ጥያቄ ነው ለምሳሌ አሽከርካሪዎች የነዳጅ ሞልተው ቤት ዳቦ ይዘው ለመግባት በቂ የሆነ ገንዘብ ይሰራሉ እኛ ፐርሰንት ነው የምንወስደው ዛሬ አይታችሁ ከሆነ በአመት ውስጥ ጥልሞ ስድስት ወሩን ኮሚሽን ራሱ ከድራይቨሮቻችን አንቀበልም ምክንያቱም የሰፈር ሀብታም መሆን አንፈልግም ነዳጅ እየጨመረ ነው ኑሮ እየተወደደ ነው እና እነዚህ አሽከርካሪዎች አትሊስ በልተው ይደሩ የሚል ቴንደንሲ ስላለን እና የአስተሳሰብ ስላለን እና ድርጅቱ ከጀመረ ጀምሮ ኮሚሽን ብቻ የሚቀበል ምንም አይነት ኢንሴንቲቭ ለድራይቨሮች የማይሰጥ ድርጅቶች አሉና ያንን እያረገ ያለ ድርጅት ነው ታክሲ ሲገዙ ሲጎልባቸው ገንዘብ የሚሰጣቸው ድርጅት ነው አላማችን ገንዘቡ ላይ ሳይሆን እን በጋራ እንኑር የሚለው ላይ ነው ግን አሽከርካሪዎቻችን አትሊስት ዳቦ መግዣ የሚሆን ነገር ከነዳጅ ከውጭ ቀሪ ይዘው ይገባሉ ጥሩ እንግዲህ የኔም አንደኛው እንትን ከድሮም ከጓደኞች ጋር ሃይስኩል እያለ የሚያጣለኝ ነገር ይሄ ነው አንድ ሰው ሰክሰስ ሰክሰስፉል የሚባለው ምን ሲሆነው ነው ብለን እንዲ እንጠይቅ ነበረ ያው ትንሽም ስለሆነ ሃይስኩል ያለ 16 አበሾች ብቻ ነበር እና አብዛኛው የሚመልሰው የራሴ የምለው መኪና ቤት ማግባት መውለድ ከዛስ ያንኑ ላይፍ ኤቭሪ መኖር ሮቴሽን ሶ ማግባቱ እና መውለዱ ላይ ኦብጀክሽን የለኝም ሌላው ላይ ግን ኦብጀክሽን አለኝ ምክንያቱም አንድ ሰው ሁሉ ጊዜ ሲኖር እንደ ር ታይ ስፔንድ ማድረግ ያለበት ከቻለ ከቤተሰቡ ጋር አይደል ኑሮ የሚባለው እሱ ነው ግን ሁሉ ጊዜ ጠዋት ተነስቶ ስራ ይውላል ከዛ ደክሞት ይመለሳል ከዛ ይተኛል ከዛ ሴም ሮቴሽን ነው ከዛ መኪና አለ ከዛ ብድር ይከፈላል ከዛ በኋላ መኪና የሆነ ሊቀየር ይችላል ግን ያ ለእኔ ላይፍ አይደለም የማንንም ህይወት አልቀየርንም ሚኒንግፉል የሆነ ፉትፕሪንት ዝጭ መሬት ላይ ወይም ላይ አልተውንም ስለዚህ ፖቴንሻላችንን ማክሲማይዝ አላደረግንም ብዬ ነው ማስበው ለእኔ ሰክሰስ ማለት አንደኛ የጆብ ኦፖርቹኒቲ ክሬት ስናደረግ ነው ትላንትና ላይ የነበረ ሰውዬ ገቢው አነስተኛ የሆነ ሰው ዛሬ ላይ ገቢው ሲጨምር ልጆቹን ማብላ ሲችል ጥሩ ትምህርት ቤት መላክ ሲችል ያለኔ ሰክሰስ ነው እና ያንን እንዲያደረጉ ሰዎች በር ከፍቻለሁ ብዬ አስባለሁ እና የምፈልገው ደረጃ ላይ ደርሻለሁ አያደረሱም ገና ሎንግ ወይ ይቀረኛል ግዳት ልስ ጀምረነዋል ያ ነው አሁንም አንደኛውም ምንድነው ኢትዮጵያ መመለሴ ንክሬት ማድረጌ ከዛ ደግሞ አምስት ሌላ አዲስ ኢትዮጵያ ውስጥ ያሉ ከተሞች ላይ ይህንን ዛይሬን እያስተዋወቅ ና ነው ባህር ዳር ጎንደ ቢሾፍቱና አዳማ ላይ ያንም አላማችን ለሁለት 00 ሰዎች የስራ እድል መፍጠር ነው 51 ፐርሰንቱ ለሴቶች ነው ኦፖርቹኒቲውን ሴቶች አያገኙም ብዙ ጊዜ ላይ ምንድነው ኦፖርቱኒቲ ማግኘት ብቻ ሳይሆን ፑሽ ማያገኙ አያገኙ ማያገኙ ስለዚህ ከማይን ሴት ጀምሮ እንዴት ሴቭ ማድረግ እንዳለባቸው ሴቭ ካልች ካልቻ ነገር ኳልችለውን ብለው ነው የሚመለሱት ሌሎም ሌላ መንገድ አንሰጥም ለምቁቡ አንጀምርም ጀምረን በፊት ሰዎች ታክሲ እንዲገዙ አርገናል እና ያን እየጀመርን ያለ ነው እና ያንን አምስት ከተሞች ላይ ይሄን አድርጌ እነዚህን ሰዎች ፓወር አርገን የስራ ድል ስንፈጥር መፍጠር ብቻ ሳይሆን ቀጣይነት ያለው ገቢ እንዲያገኙ ስናደረግ ያ ለእኔ ትልቁ ሰክሰሴ እና በጣም ድሪም እያደረኩኝ የምጓጓለት እና ሰባትም ቀን የምሰራበት ሪዝን ነው ላይፍ ለነገ ነገሮችን አለማስቀመጥ ለነገ የተባሉ ነገሮች ሞስት ላይክሊ ሳይሰሩ ያልፋሉ እና ብዙ ጊዜ ከሰው መጣለው ከጓደኞች ጠዋት የሆነ ነገር ካልሳካ ሲስተም ከሌለ ከሰዓት ሰው ማለት እንትቶ ነገ ይላል እና ነገ የሚባል ነገር አሉድ በጣም ብዙ ያሳዘኑኝ ነገሮች አሉ ግን ሌላውን እና ኢትዮጵያ ላይ መጣው ስራ በጣም የስራ ፍላጎት ነበረኝ ከዛ በኋላ ድርጅትን መግለጽ የማልፈልገው ድርጅት ጨረታ ያወጣል ከዛም በኋላ እነሱ የሚፈልጉት የኢንተርፕራይዝ ሪሶርስ ፕላኒንግ ሲስተም ነው በጣም ትልቅ የመንግስት ድርጅት ነው ተወዳደርን በሊስት ዋጋ ያስቀረም ነው እኛ ነበር እኛ በኢትዮጵያ የ25 ሚሊዮን ብርን ያስገባ ነው ሌሎች ያስገቡት ትንሹ 20 ሚሊዮን ዶላር ነበር ከዛ አሸነፍን አይ ድጋሚ ጨርተው ይሰረዝና ድጋሚ መጣ በኋ ጋሚእለኛ ብ ያለ ቅድም ለምንድን ነው ስላቸው አይ ዋጋቸው ስቲል ተወደደ ተባ የኛ ኮደል ሊስት ትንሹ የኛ ዋጋ ነው ፕላስ ደግሞ ለአምስት ለስድስት ብራንች ነበር የሚሰራው አልኳቸው አይ ተባለ በልህ ስለነበርኩ አሁንም በስምንት ሚሊዮን ብር አስገባው አሁንም አሸነፈም አሁንም ካንሰል ይደረግ ተባለ ለምን ሲባል አይኛ የምንፈልገው ድርጅት ነበር እሱ አልተወዳደረም ተባለ ከዛ ድጋሚ ሆነ በአምስት ሚሊዮን ብር አስገባል ከዛ አሸነፍን ከዛ በቃ እናንተ አይገባችሁም እን በቃ እናንተ ስላልተፈለጋችሁ ነው ተባለ አይ ዋናው የሁሉ ነገሮች ይሁሉ ሪሶርስ የሆነ ሪሶርስ አፈር እየበላው እያየሁኝ አልመለከትም እና ግዴታ መስራት አለብኝ በነፃ መስራት ካለብኝ በነፃ እንትን ላለው ተባለ እሺ በቃ ስሩት ተባለ ስራውን ሰራን በጣም ብዙ ወጫ ወጣ መኪና እስከመሸጥ ድረስ ደርሻለ መኪና ሁሉ ሸጭ ስራውን ኮምፕሊት አደረገ ኖ ምንም የሰጡን ገንዘብ የለም። መጨረሻ ላይ ነገ ተነጎዳ የተባለ ስምንት ወር ፈጅ ክፍያ ለመቀበል እና መጨረሻ ላይ በመሀል ላይ ብቻ በሂደት አንድ ሰውዬ ይቀየራል። ከዛ በኋላ ህጅ የነገርኩት ሁሉ ተፈጠረ ነው በጣም ደንግጦ ስፒከር ላይ አርገው ለፋይናንሱ ይደውለዋል ለምንድን ነው እነዚህ ልጆች አልተከፈላቸው ሲባል የእኛ ልጆች ስላልሆኑ ነው ተባለ እና አሜሪካ ያለው ሰንድ ሲቲዝን ሆ ነበር ኢትዮጵያ የመጣትና ኢትዮጵያ መጥቼ እንደገና ሁለተኛ ሲቲዝን ሆ እንዴ ብዬ በጣም ያዘንኩበት ቀን እሱ ነበር እንግዲህ እኔ ከጣም ህፃን እያለው ነው ወንድሜ ከኔ ተለይት ወደ አሜሪካ ሄደው እና ማትኛ አራት ዓመት እያለው ነው እና ከዛ እሱ ከሄደ በኋላ በጣም በቃ ለረጅም ጊዜ ናፍቀኝ ነበር ያው በስልክ ነበር የምንገናኘው ከዛ እኛ ማድገን እንግዲህ በስ1 ዓመት እኛን ወሰደን ማለት ነው እና እኔ ወንድሜ እናቴ ተለያይተን አናቀ ለረጅም ጊዜ እና ወንድሜ አግብተው ራሱ ወልዶ አንድ ላይ ነበር የምንኖረው እና ቱ በቃ የሱ ልጆች እኔ ልጅ ራሱ ቦልድ እንድንሱ ሞድ አይመስለኝም በጣም አታስደናል ና መጨረሻ ላይ የኢትዮጵያ ኢትዮጵያ ሙ ማድረግ አለብኝ ብዬ እነሱ ተለቼ ስመጣ ትልቁ የነበረው እንትን እሱ ነበርና ስ መጀመሪያ ሁለት ሶስት ር ሶስት አራት ጊዜ ቲኬት ቆርጬ የቀረበበት ጊዜ እና ከቤተሰብ አካባቢ እሱ ነው ትልቁ ቻለንጅ ነበር ምክንያቱም የመጨረሻው ልጅ ኔ እንደገና ወደ ኢትዮጵያም ለመመለስ እኔ ነኝና ሞር ዶም አሜሪካናይዝድ ነው ሞር እዚህ ቆያል ሀገሩን ይለምደዋል ቋንቋውን ለምደዋል መባለው እኔ ነኝ ና ሞር እሱን ጥሎ መምጣቱ ከባዱ ፓርቲ ነበር ጥሩ ነው እንግዲህ እኔ ብዙ ነገር ለውጦታል ብዬ የማስበው ነገር ሰውን ከላይፍሽ ውስጥ መምረጥ ስትች ነው ይህን የምልበት ምክንያት ለምሳሌ ነው ሃይ እያለው በጣም ብዙ ጓደኞች ነበሩ ያው ሃይ የአሜሪካ ውስጥ ጓደኛ ትመርጭ ጀስት ስለሆነ ብቻ ያ ሰው ጓደኛሽ ይሆናል ሴም ህይወት ላይ አመለካከታችን አንድ ነው ወይ ወደፊት የምናስበው ነገር አንድ ነው ወይ የሚለውን ነገር ለምሳሌ ቀላል አማርኛ የሚያጨስ ሰው ሊሆን ይችላል ሰው ሊሆን ይችላል ወይም ደግሞ በቃ እኔ መሰርቼ እንትን ማለት ነው ፈልገው እንጂ ተቀጥሬ ወይም ደግሞ እንትና የሆነ ጊዜ ላይ በጣም በቃ ስልኬ ለአምስት ደቂቃ አያርፍም በጣም ብዙ ደሆነ የሆነ ሰዓት ላይ ቆም ብዬ የሁሉ ጓደኞች አሉ ግን ላይፍ ውስጥ ምን ጨመረልኝ ይህን ሁሉ ሰው ይዤ ምን ጨመረልኝ ብዬ አስብ ይህን መልሽ 1617 ዓመት እያለ ነው ምንም የጨመረልኝ ነገር የለም ከማጋዊ ምን ሰራን ምን ዋለን ኦኬ ሄደን ቦታ ባስኬትቦል እንችላለን የሆነ ቦታ ሄደን እንበላለን ከዛ በላይ ምን አለ ብዬ እዛን ጊዜ ላይ በጣም ስልክ ቁጥሬን ቀየርኩኝ ማን ነው ጎበዝ ተማሪ ማን ነው ህይወት መቀን የሚፈልግ ማን ነው እየሞከረ ያለው የሚለውን አድርጌ በጣም ሰርክ ላይ እና ትልቅ የተማርኩበት ነገር ወዲያውኑ ለውጡን አየሁኝ ብን ለማለፈልጊ ነው ያ ገንዘቡን በርገድ ላይ ወይም ለስላሳ ላይ የማውለውን ግን አስራአንደኛ ክፍል ያለው መኪና ገዛ ሆኝ ስለዚህ ጓደኛ በቀነሴ ወጭ ቀነስኩኝ ስለዚህ ምን መኪና ገዛ መኪና መግዛት ከቻልኩኝ ለምን ደግሞ ሌላ ነገር አንሰራ ብዬ ለጓደኞች ለምን የራሳችንን ክሎዚንግ ላይን እንከፍት ማለትና ቲሸርቶችን እያተመ መሸጥ ጀመርን መስተውሳለ ዛን ጊዜ ቴዲ አፍሮን ምናምን ኢትዮጵያ እያለ ስንሸጥ ሶስት ተነሶ ይገዛንና አንሸጥም ብዙ ለምንድን ነው ቢጎድ የምንሸጠው ለኢትዮጵያኖች ነው ኢትዮጵያ ነገር ያለበትን ለነጩ ምንም አይደለም ለምን ይገዛ ስለዚህ ለምን አንቀይርም ኦኬ እያልን ትሸጥ መሸጥ ጀመርን ለና የተወሰነ ገንዘብ መምጣት ጀመረ ና ይሄ ሰሌክቲን ዩር ወይም ደግሞ ሰው መምረጥ በጣም ኢምፖርታንት እንደሆነ በአጋጣሚና ርሊስቴጅ ላይ ማወቂ ደስ ይለኛልና ትልቅ ኔ ተርኒንግ ፖንት የምለው እሱ ነው እንግዲህ ከመጨረሻው ጥያቄ ልጀመ ቢዝነስ ማይንድ መሆን የሚቻለው አንደኛ ሪስክ ቴከር ስትሆኝ ነው አንዳንድ ጊዜ ሁሉም ኦፖርቹኒቲ ኮስት አለው አይደል ጠዋት አንድ ሰዓት ስንነሳ ኦፖርቹኒቲያችን ተኝቶ መዋል ስለዚህ ተኝቶ መዋል ይሻላል ወይስ ወጥቶ ስራ መሄድ ሊሆን ይችላል ስፖርት መስራት ሊሆን ይችላል እና ሪስክ ቴከር ሪስክ ለመውሰድ ዊሊንግ መሆን አለብሽ አንዳንድ ጊዜ ሰዎች ሁን እኮ አሁን እኮ ያው ልጅ አለኝ ሚስት አለኝ ሪስፖንሲብል ነኝ ምናምን ነገር ይላሉ ከእሱ ጋር ማለት ማማ ምንድነው ሁልጊዜ መውሰድ ያለብን ካልኩሌተር ሪስክ ነው አይደል ተራራ ጫፍ ላይ ቆመን አንወድቅ እሱም ሪስክ ነው ግን ሪስክ ስንወስድ ኦኬ ምን ያህል ተራራው ከመሬት ምን ያህል ይርቃል ልንጎዳ እንችላለን የምናገኘው ቤኔፊት ምንድን ነው ስለዚህ ያንን ሪስክ ቴክ ካላራሽ? የት ልደርሽ እንደሆን እንደምች ስለዚህ አንደኛው ሪስክ ቴከር መሆን ነው ሁለተኛው አሁን ላይ የማያቸው ነገሮች ምንድ ብዙ ሰው ላይ ሚስቴክ ሲያደርጉ የማያቸው አንድ ቢዝነሴ ከዚህ ተነስቶ እዚህ ለመድረስ ምን ያስፈልገዋል አንዳንድ ሰው ቢዝነሴ ከኤ ተነስቶ ቢ ለመድረስ አንድ ሚሊዮን ብር ያስፈልገዋል ካለ ያንን አንድ ሚሊዮን ብር ከትም ማምጣት አለበት የሚመጣበት ብዙ መንገዶች አሉ ይሄኛ ሰው ምን ያደርጋል መቶ ሺህ ብር ሲያገኝ ቢዝነሱን በመቶ ሺህ ብር ይጀምረዋል ከዛስ ምን ያደርጋል ፌል ያረጋል ለምን መጀመሪያውን ሲጀምር ያ መቶ ሺህ ብር በቂ አልነበረም ቢዝነሱን ካለበት ወደሚቀጥለው ስቴጅ ለማድረስ አይደል አደ አንድ ህጻን ልጅ ሲወለድ መብላት አለበት መታጠብ አለበት ሆስፒታል መሄድ አለበት ቼክ መደረግ አለበት አይደል ቢከዝ ማብላት ስለቻንን ብቻ ያ ህጻን ልጅ መወለድ የለበት አይደል ከዛስ መማር አለበት ስለዚህ እነዚህን ነገሮች ሁሉ ማድረግ እችላለሁ ወይ እንዴት ነው ማድረግ የምችለው ብሎ ማሰብ አለበት ይህን ብለው አንድ ሰው አንድ ሚሊዮን ብር ከሌለው ስራ መጀመር የለበትም እያልኩኝ አይደለም ግን እንዴት ነው ገንዘቡ ማምጣት ያለበት የሚለው ላይ ሰው ታይሙን ስፔንድ አያደረግ እንደ ብዙ ሰክሰስፉል የሆኑ ሰዎች ካሻቸው ሲጀምሩ ቢዝነስ ብሩ አልነበራቸው ብሮ እንዴት እናምጠው ከባንክ እናምጠው ከሰው እንሽጥ እንሽጥ እነዚህ ሁሉ ነገሮች መታሰብ አለባቸውና እና ብዙ ሰው ግን አልችልም ይላል አልችልም ሳይሆን እንዴት እናምጣው ላይ ፎከስ ቢያደረግ በጣም ሰክሰስፉል ሊሆን ይችላል በጣም ብዙ የተደሰትኩባቸው አጋጣሚዎች ነበሩ ግን ኢትዮጵያ የተመለስኩበት ቀን ለመጀመሪያ ጊዜ የመጣውበት ቀንና ሶስት አራት ጊዜ ነው ቁጭ የተባልኩት ቤልት አውልቄ በንትን ሳይና የሆነ አረገዋለው ብዬ አስቤ ሳረገው ደግሞ የሆነ አረገዋለው ብዬ ሳስበው በ አንሪሊስቲክ ነበር እንዴት አረገዋለው ናት ትቆጣኛለች ማን ይፈቅድልኛል ብር ኬታ መጣለው እነዚህ እነዚህ ነገሮች ነበሩ ለአንድ ያረኩበትን ቀን በጣም ደስተኛ ር ምን ያህል እድለኛ እንደሆነን ያወቅ ነው አይመስለኝም አብዛኞቻችን ኢትዮጵያ ውስጥ በመወለዳችን ወ ኢትዮጵያዊ በመሆናችን ያው የመከፋፈል ሪዝን እየፈለግን እንትለዋለን እንጂ ብዙ ጊዜ ሰው ምለው ምንድነው ኢትዮጵያን ከማጣላታችሁ በፊት እስኪ ወጣ ብላችሁ ይሉት ብዬ ላ ይናገራለሁ እና ያ ነው እዛ ስላየ ነው ኢትዮጵያ ስንመጣ ላይ ሁሉ ነገር ኦፖርኒቲ ሆነው ይታየናል ሁሉም ነገር እዛ የሌላ ሰው ሀገር እንደሆነ ሁ ተነግሮች ስትመጪ አንዳንዱ ሰው ሙድ ይዝብሻል በ ዲያስፖራ ደግሞ መጣ እንደዚህ እንደዚህ የሚባል ነገር አለና እዛ ያለውን ነገር ስላላዩት ነው ስሜት የሚመጣውእና እኔ ዲያስፖራ መቶያን ሲል እኔ አንድ ደስታ ምክንያቱም እዛ ቦታ ላይ ነበርኩኝ እዚህ ያለው ሰው ደግሞ ዲፈረንሱን ስላላየው ያለውን ነገር ያለውን ፍሪደም ሊሆን ይችላል በሀገርሽ ቋንቋ አውረተሽ የሆነ ቦታ ላይ መሄድ መቻልሽ ራሱ ትልቅ ባ ነው ሁለተኛው ኢትዮጵያ ደሃነች እንላለን እ አስተያየታችን ከኢትዮጵያ ነች ሁለተኛው ደግሞ እንደ ኦፖርቹኒቲ ደግሞ ካየ ነው ያ ማለት እኮ ኦፖርቹኒቲ ያለ ድህነታችን አይደል ይሁ ነገር ሰርቼ መለወጥ ይችላል መለወጥ ይችላል ብሎ እንድታስብ ያደረግ ይችላል አስተያየታችን ነው አው ብዙ ሰዎች ጋር ሳወራ እናንተ እኮ ነገሩ የቀለለላችሁ ወይም ደግሞ ነገሩ የቀለለልህ ከአሜሪካ ስለመጣህ ነው ይላሉ ብዙ ሰዎች እኔ ከመጣው በኋላ በመጀመሪያዎች ስድስት ተሮች ውስጥ ይሄ የመጣትን ገንዘብ ሙሉ ለሙሉ ጨርሼ ቅድም ያልኩሽ የኛ ልጆች አልተባለምኛ ልጆች ስላልሆኑ ያልተከፈላቸው የተባለ ቀን ኪሴ ውስጥ የነበረችው መቶ ሀምሳ ብር ነበረች ነው እኔና ወንድሜ ደብር ዘይት ነበርን ይሄ መልስ ተነገርን አልተነጋገርንም ምናልባት የመቶ ብር ነዳጅ ነው መኪናችን ውስጥ የነበረችው እየመጣን እያለ ኤክስፕረስ ሎይ ላይ ቲከቷ ወጣች በንፋስ

እና መተን ያልበላንበት ቀናቶች ሉ ነበሩ እና ያልጠየቅ ነው ለረጅም ጊዜ ያልንበት ዘመድ ቤቱ ሉ ሄዱ እኮ በነፃ ለመብላት ይህንበት ጊዜ ነበር እና ሰዎች ያንን አንደስታንድ አያረጉትም ነገር ሁሉ አልጋ በአልጋ የሆነ ይመስላቸዋል የታለፈበትን ያልበላንበት በቃ ረጅም ጊዜ የበኪራይ መክፈላቅቶን ስልካችንን ያጠፋንበት ከሀገር ወተናል ያልንበት ጊዜዎች ሉ ነበሩ ግን ያንን ፕራይስ ከፍለናል ደስ ብሎን ነው የከፈል ነው ምክንያቱም ነገ ላይ የተሻለ ሰዎች እንደምንሆን እናቅ ነበረ እና ትልቁ ቻሌንጅ ሰውን ማወቅ ያለበት ነገሮች አልጋ ባልጋ ሆ በጣም ከባድ ይሆናሉ አልጋ ባልጋ የሚሆኑ ከሀብታም ቤተሰብ ከተወለድሽ ብቻ ነገሩ ቀለል የሚልልሽ እና ያንን አሳልፈነዋል ሰው ሰው ያን ማወቅ አለበት ብዙ ነገር ጊባብ ታደረግ ያለሽ አዲስ ስልክ ሲወጣ ሰው ሮጦ አዲስ ስልክ ይገዛል አዲስ መኪና ሲወጥ አዲስ መኪና ያወጣል ግን አይ ነገ ላይ ጥሩ ቦታ ላይ ለመድረስ ወይም ጥሩ አልጋ ላይ ለመተኛት ዛሬ መሬት ላይ ሲሚንቶ ላይ መተኛት ሊኖርብሽ ይችላል ና ደስ ብሎኝ አድርጌዋለሁ። አሁንም ቢመጣ ደስ ብዬ ወርጅ ታች ላይ ለመተኛት ሬዲ ነኝ ይህ አይነት ሜንታሊቲ ያስፈልግሻል ነገር እንትን አይንካኝ ምና መት ከሆነ ግን ለመለወጥ ጊዜ ይፈጫል ያው አይ ስራው ላይ ስለምል ነው መሰለኝ ብዙ ጊዜ ፐርሰናል ላይፍ ላይ ብዙ ጊዜ እንትን አለለም ጊዜ አልሰጥም እና ሰባቱን ቢሮ ምንገባ ሁድ እንገባለን እና ያ እንትን ያለ ይመስለኛል እና ለዛ ይመስለኛል ጉንፋን የያዘኝ እዛ ላይ ደካማ ነኝ ከዛ ውጭ የማስተላለፈው መልእክት ኢትዮጵያ ውስጥ ብዙ ጊዜ ለወጣቶች ቻንስ አይሰጥ ብዙ ቦታ ላይ አይችዋለ አሜሪካ ሀገር ላይ አይዲያ ይዘሽ አይዲያሽን ተናግረሽ ፋይናንስ ማግኘት ተቻለሽ ወይም ክራድ ፈንዲንች አሉ አይዲያ ይሄ ነው ለምሳሌ በሶላር የሚሰራ ላፕቶፕ ልሰራ ነው ስትይሰቡ ሰው ገንዘቡን ይሰጥሻል ከዛ በኋላ ትሞክር ያለሽ ሰክሰስፉል ኮኝ ሰክሰስፉል ትሆኛለሽ ፌል ካረገ ደግሞ ይከማፖዛ ነዛ አይዲያ ኢትዮጵያ ላይ ግን ብዙ ጊዜ አብሶ ፋይናንሻል ሴክተሩን መናገር የምፈልገው እኔም የዛን ጊዜ ዛሬ አምስት 6 ዓመት ላይ ብድርስ ለመጠየቅ ስንሄድ ቤት አለ መኪና አለ የምታስዘው የትኛው ወጣት ነው ከዩኒቨርሲቲ ወጥቶ የራሱ ቤት ያለው የትኛው ወጣት ነው ከዩኒቨርሲቲ ወጥቶ የራሱ መኪና ኮላተራል ያዘው አንዳንድ ጊዜ የምናስቀምጣቸው ህጎች ዳ ሆነን ቲች ሀገር እንድትቀጥል የሚያስደርግ ነው እንጂ ተስፋ የሚሰጡ ነገሮች አደሉም አንዳንድ ጊዜ እና ሁለተኛ ባንኮችም አበደር የሚፈልጉት ቻንስም መስጠት የሚፈልጉት ትልቅ ላለ በውጫ እንደኔ ጸጉር አምላለ ሰው በቤት ለሚሄድ ሰው ያ ሰው ሜደት ሰክሰስፉል ነው አገር ግን ልትለወጥ የምችለው በጣም ትናንሽ በጣም ብዙ ግን ትናንሽ ቢዝነሶች ሲኖሩ አሜሪካ ሰክሰስፉል የሆነችው ስፒከዝ በስሞል ሚዲየም ኢንተርፕራይዞች ጃይንት የምንላለው ካምፓኒዎች በቁጥር የሚቆጠሩ ናቸው ኦቪስሊ ትልቅ ገንዘብ ያስገባሉ የኢትዮጵያን ኢኮኖሚ አ ስራ ግን እንደ አሜሪካ ስናየው አሜሪካ ያለችው በትናንሽ ቢዝነሶች እና በወጣቱ ላይ ነው ኢትዮጵያ ላይ ግን ስንመጣ ወጣቱ ከዩኒቨርሲቲ ወጥቶ ጥሩ አይዲያ የሚገርም አይዲያ ያኖረዋቸው ስራውን መስራትና ወደ ፕሮዳክት ወደ ገበያ ማስገባት አልቻሉ ምክንያቱም በነሱ አምኖ እነሱን ፋይናንስ የሚያደረግ ተቋም ስለሌለ አንደኛው መናገር የምፈልገው ባንኮችን ለምሳሌ አይዲያ ፋይናንስ እንዲያደረጉ የተቀመጠ እንትን አላቸው ኮታ አላቸው ግን አሁን በጣም ብዙ ባንኮች ባለፉት አምስት አስር ዓመቶች ውስጥ ዜሮ አምስት ሳንቲም አላበድሩ እና ይሄ መቅረት አለበት ቢዝነሶች እንዲያደርጉ ከተፈለገ አንደኛው ሱ ነው ሁለተኛው የተለያዩ መንግስታዊ ተቋማት ፍቃድ ለማውጣት በሚፈለግበት ጊዜ ላይሰንስ ማደስ በሚፈለግበት ጊዜ የሚያወጧቸው ሪኳርመንቶች አሉ ለምሳሌ አንድ ድርጅት ፍቃድ ለማውጣት በቴክኖሎጂ ዘርፍ ሶስት ሰው ቅጠር ይባላል አንድ ሰው አሰብ ቢዝነስ ፐርሰን አቅሜን የማቀው ኔም ፌል ለማድረግ አይደለም ቢዝነስ ውስጥ መገባው ስለዚህ ምን ያህል መቅጠር እንዳለብኝ ማወቅ ያለብኝ አቅሜን በማካከል ስ የሆነ ድርጅት ሰው ቅጠር ስለተባለ መቅጠር ስለማይችል ስክሰስፉል መሆን እየቻለ እራሱ ስራው ሊሰራው እየቻለ ፌል ያደርጋል ያ ማለት ኦቨር ኢትዮጵያ ውስጥ ቢኖሩ መስረት አይችልም ነበር ማለት ምክንያቱም ሁለት ሆነ የጀመሩት ሰው ስላልቀጠሩ ፌል ያደረጉ ነበር ማለት ነው አንዳንድ ጊዜ የምናወጣቸው ህጎች ኢትዮጵያ ያለችበትን ነገሮች ያማከለ አደሉ ወይም ደግሞ ረ ገንዘብ ላለው ሰው ነው ስለዚህ ስርዓትም ፈጠራ ብዙ ጊዜ እድል ሲሰጠው አይታየምና አንድም የማሳስበው ይሄንን ነው።